ማለኒ ከኔው እንዴት እገባለሁ ገጠር እኔ ሐሳቤ ከተማ ትውልድ እድገቴ ከተማ እንዴት ገጠር ልግባ ከኔው ውጭ ማለኒ ማለኒ ከኔው ውጭ ማለኒ ማንስ ሊኖር ከጎኔ እልነበር ድሮ አልሰማ ማንንም ደሞ ማልፈራ አሁን ሰፋልኩና ትንሽ ጉድለቴን ሞልቼ አለመፍራቱም እንዳለ በራሴም ኮርቼ ስላልሰማው እሷን ብቻ ትንሽ ተጸጽቼ አሁን ልዘፍንላት መጣው እሷን አስታውሽ ትለይ ነበር ድሮ እናቴ ባጭር ወንበር አስቀምጣ እድሜ ደርሷልና ልጅ ከገጠር ሚስት አምጣ እኔም ፈገግ ብዬ ትንሽ እንደማፈ እሽኩር ምምም እያልኩኝ አወየ ልጅ ነገር ትንሿ ጭንቅላቴ ነገሩም ሳይገባት ምትለኝ ልብ ሳልል ከልቤም ሳልሰማት ወሬዋን ቀጠለች አለች እንዲህ አለች ስማ በቃ ገጠር ግባ እናሳ አርሳል በብላ ስማ በቃ ገጠር ግባ እናሳ አርሳል በብላ ልጅዋ ስማማ ሽማግሌ ይላክና ፈቃድ ይጠየቅና እሽታው መቼም ግልጽ ነው ቀድሞ አልቋልና ቤተ ዘመዱም ተሰብስቦ ይተዋወቅና ባለችን አቅም ደግሰን ዘመድ አዝማዱንም ጠርተን ጎረቤት ጓደኛም ደግሞ ሁሉንም አድርሰን ኃይሎ ጋ ተብሎ ተጨፍሮ ከቤት ተወጣና ከጫጫታው ከጋጋታው ከከተማው ጎዳና ምንሽርህን ይዘህ ደግሞ ገጠር ትገባና ጎጆህንም ቀልሰ ምሽትህንም ይዘህ አንድ ሁለት ቃዳ መሬት ደግሞ ያው አባት ሰጥቶ ማረስ ማለብ ማርባቱን ደግሞ አማች አስተምሮ ሲሆን ደርሶ ደግሞ ልጅህ ማጨዱንም አግዞ ዶሮዎችህ የጣሉትን ደግሞ ሚስት ሰብስባ መርጠህ ደግሞ ከሰንጎቹ ከሁሉም የሰባ ከቀዩ ከነጩ እያልክ መርጠህ እንድትበላ እኔ ልጥቀምህ ልጅ በቃ ገጠር ግባ እስኪ ስማ በቃ ገጠር ግባ ስትልን ያቋርጫት ደግሞ የኔን ዓላማ የኔን ሐሳብም ነገርኳት ስማ በቃ ገጠር ግባ እናሳ አርሳል በብላ ስማ በቃ ገጠር ግባ እናሳ አርሳል በብላ የኔ ዓላማ ሌላ ነው ሐሳቤም ከተማ ነው መንጃ ፍቃዴን አውጥቼ አዲስ አበባ ገባለሁ አዲስ አበባም ገብቼ ታክሲም ይሁን ምን ይዤ ሰራ አደርግና ደግሞ ቤቴንም ሰርቼ ልትጠይቂኝ ትመጫለሽ አንዲቷን ቆንጆ አግብቼ እናቴ አንዲቷን ቆንጆ አግብቼ ብያታ ሳመንኩና ወደ አባቴም ጋር ሂጄ መንጃ ፍቃድ ላወጣ ነበር ግን ገንዘብ የለከጀ በታች በላይ በዚህ ብዬ ሐሳቤን አስረድቼ አዲስ አበባ ገባው መንጃ ፍቃዴን አውጥቼ አዎ መንጃ ፍቃዴን አውጥቼ ደስም ብሎኝ እንደመጣው ፎቁን በታች በላይ ወጣው ደግሞም አዲስ ሰው አወኩኝ ደግሞም ወዳጆች አፈራ ደግሞም ቆነጃጅ ታየው ደግሞም ቀኑን ውየተኝ ደግሞም ቀኑን ውየተኝ ይሻት የመጣዋት ያገልግሏ ስንቋ ሳታበቃ ስራ ፍለጋ ገባው ከንቅልፌም ስነቃ ስራውንም ግን አጣው መቾን እንዳሳኝ ለካስ በፈቀዳት እንጂ መች ይሆናል በኔ አረ አዎ መች ይሆናል በኔ ትለይ ነበር ድሮ እናቴ ባጭር ወንበር አስቀምጣ እድሜ ደርሷልና ልጅ ከገጠር ሚስት አምጣ እናሳ በቃ ገጠር ግባ እናሳ አርሳል በብላ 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 እናሳ ዮማሪዮስ ነኝ አዲሱ እመለሳለሁ